ወደ ጥያቄው ልግባና በአሁኑ ሰዓት በሰው ሀገር ስትኖሩ ልጆች አሏችሁ ሆይ? ህጻናት፣ ገና ታዳጊ የሆኑ ህጻናት ልጆች አሏችሁ ሆይ? እና ስራ ትሰራላችሁ ሆይ? እና ልጆቻችሁንስ እንዴት እያደረጋችሁ ነው ወደ ስራ የምትሄዱት? ወይንስ ለዴይ ኬር ትከፍላላችሁ ልጆቹን እንዲጠበቁላችሁ? ወይም ደግሞ ቤት ተቀምጣችሁ ልጆች እያሳደጋችሁ ነው ወይ? ስራ አትሰሩም ወይ? ይሄንን ጥያቄ ነው የማቀርብላችሁ። ለእኔ የእኔን ኤክስፒሪየንስ ልንገራችሁ። እዚያ ሀገር ከመጣሁ ወዲህ ያው በነርስነት መስራት ጀምሬ ነበር፣ ግን ከኮቪድ በኋላ ወደ ስራ መመለስ አልቻልኩም። ምክንያቱም ልጆቼ ገና ህጻናት ስለሆኑ ትቻቸው መሄድ አልቻልኩም ከቤት ውስጥና በዛ ምክንያት ከስራ አቋረጥኩኝ እና እቤት ስሆን የምሰራው ነገር የለም። ያው ልጆቼ ማሳደግ ብቻ ነው፣ ቤተሰብ ብቻ ቴኬር ማድረግ ነው። ግን እንደዛ ሲሆን የማስገባው ገቢ በጣም ቀነሰብኝ። እንደገና ደግሞ ለራሴም ለሰውነቴ ለአእምሮዬም ጥሩ አይደለም ስራ ለመስራት ብዬ ሪሰርች ሳደርግ ሳፈላልግ ይህንን ኦንላይን ቢዝነስ አገኘሁኝ እና ከዛ በኋላ ሬጅስተር አደረግኩና ምንድን ነው እስቲ ቼክ ላድርገው ብዬ የነፃ ወርክሾፑን አዳመጥኩኝ። ከዛ በኋላ ለእኔና ለቤተሰቤ በጣም የሚስማማ መሆኑን ሳቅ። ከዛ በኋላ ቀጠልኩበትና ያው በቪዲዮ ትሬኒንግ አገኘሁኝ። ደረጃ በደረጃ ስቴፕ ባይ ስቴፕ አስተማሩኝ ሁሉንም ነገር እና አሁን ቢዝነሴን እያካሄድኩ ነው። ከቤት ውስጥ ግፋ ቢል 2 ሰዓት ወይም ደግሞ 3 ሰዓት ነው የሚጠበቅብኝ የሚያስፈልገውን እድገት ለማግኘት በቢዝነሴ ላይ እና ያንን እየሰራሁኝ አሁን ልጆቼ ከቤት ነው ማሳድገው። ምንም አልቸገርም። በፊት እስኬጁል ችግር ነበረብኝ። ወደ ስራ ሲሄድ ከአለቆቼ ጋራ ጭቅጭቅ ነው፣ ወይም ደግሞ በተቃራኒ ሰዓት ነው የምሰራው ከባለቤቴ ጋራ። እሱ ቀን ሲሰራ እኔ አዳር ይሰራለሁኝ። አንዳንድ ጊዜ ደግሞ ከስራ ጠራለሁኝ ለልጆችሽ እንድትመጪ ተብዬ። አንዳንድ ጊዜ ደግሞ ዴይኬር ለናኒ ቤት ከፍል ነበረ፣ ገንዘብ ብዙ አወጣ ነበረ እነሱን ቴክ ኬር እንዲደረግልኝና ብዙ ሀስል አድርግ ነበር። አሁን ግን ያ ሁሉ ቀርቶ ቤት ነኝ ያለሁት። ልጆቼ በገዛ እጄ ነው የማሳድጋቸው፣ ለሌላ ሰው አልሰጣቸውም። እንደገና ባስ ላይ አይወጡም። ትራንስፖርቴሽን ራሴ ነው የምሰጣቸው፣ ትምህርት ቤት ማመላለሳቸው እና በጣም ብዙ ጥቅም አግኝቼበታለሁ። እና ደግሞ በቢዝነሴም ደግሞ ለቤተሰቤ ገቢ እያስገባሁ ነው እና በጣም በጣም ጥሩ ነገር ስለሆነ እናንተም ይሄንን እንድትሞክሩት እጋብዛችኋለሁ። ይህንን ለማድረግ ደግሞ በጣም ቀላል ነገር ነው። የእኔ ዌብሳይቴን ከታች አስቀምጥላችኋለሁ። እዛ ዌብሳይት ላይ ትገቡና በስማችሁና በኢሜይል አድሬሳችሁ ከረንት የሆነ ኢሜይል አድሬስ ታስገቡና ሊንክ ይመጣላችኋል ከካምፓኒው። ከዛ ያንን ከፈለጋችሁ ላይቭ የሆነውን ታዳምጣላችሁ። አይ የኔ ጊዜ የለኝም ይሄንን በፈለግኩበት ሰዓት ነው የምትሉ ደግሞ ሪፕሌው ማዳመጥ ትችላላችሁ። ከዛ በኋላ እንዴት አይነት ቢዝነስ እንደሆነ ለእናንተ ህይወት የሚስማማ መሆኑን እና ለራሳችሁም ደግሞ የሚስማማችሁ መሆኑን ታውቃላችሁ። ከዛ በኋላ ትቀጥላላችሁ ማለት ነው። ከተስማማችሁ አይ ይሄ ነገር ለእኔ አይሆነኝም ካላችሁ ደግሞ ምንም ነገር ሪግሬት የምታደርጉት ነገር የለም። ፊገር አውት ካደረጋችሁት ዩ ካን ድራፕ ኢት ኤኒ ታይም። ዜር ኢዝ ኖ ኮስት ፎር ዘ ፍሪ ዌቢናር። ዩ ካን ጌት ኢንፎርሜሽን እና ገብታችሁ ሬጅስተር አድርጉና ኢንፎርሜሽን ውሰዱና ለእናንተ የሚስማማ መሆኑን ልክ ለእኔ እንደተስማማኝ ሊጠቅማችሁ ስለሚችል ይሄንን ኢንፎርሜሽን ላደርስላችሁ ብዬ ነው። እስከ መቼ ድረስ እየደከምን እንሰራለን? ሁለት ስራ እየተሰራ አጉል ሰዓት እየተሰራ ብዙዎች እንደዛ አይሰሩም። አሁን በዚህ በተለይ በአሜሪካ ብዙ ሰው እንደዛ አይሰራም። ምንድን ነው የሚሉት
ዶን ወርክ ሃርድ ወርክ ስማርት ይላሉ። እና ጠንክረን ከሰራን ስማርት ሆነን በጥሩ ሁኔታ ከሰራን አትራፊ እንሆናለን። እና ብዙ አትድከሙ፣ በቀላሉ ሁኔታ ጥሩ ገቢ ማምጣት ስለሚቻል ይህንን ጋብዛችኋለሁኝ። ሁላችሁንም ሰላም እግዚአብሔር ያቆያችሁ፣ ጤና ይስጣችሁ። መዓዛ ነኝ። በጣም አመሰግናለሁ። ተመዝግባችሁ እንደማገኛችሁ አልጠራጠርም። ሰላም ሁኑልኝ። ባይ